እሱን ተውና ሶስታችን አብረን ኦቨር እንድንወጣ ስበን ነበር። ምን ታስባለህ? ጥሩ ሀሳብ ነው፣ ግን ደሞዝ ለቀን ይቀራል። ምን? በዚህ ዘመን በደሞዝ ብቻ መኖር አልቀረም እንዴ? ደሞዝ እየጠበቁ ኦቨር እንጣ የሚሉ ሴቶች ሳይቀሩ ለምንድን ነው ደው በደሞዝ መኖር የሚቆም? አሽሙር መሆኑ ነው? አይ አንቺ ስማች ይለ ሴት ሲበዛሉ ሴቶች ሲበዙ ምን ኦቨር እንጣ ይላሉ። ምን ተነዛ እኮ ቀረ ስራ ላይ እያሉ ነው እሱ።